በጥበቃነት ተቀጥሮ በሚሰራበት ቦታ የተለያዩ ሐሰተኛ ሰነዶችን ሲያዘጋጅ የነበረ ተጠርጣሪ በቁጥጥር ስር መዋሉ ተገለጸ። ሳጅን አዳነ ደስታ። ተጠርጣሪው ወንጀሉን ሲፈጽም የነበረው በለሚኩራክ ፍለክተማ ወረዳ 2 አያት መብራት ኃይል አካባቢ ነው። የለሚኩራክ ፍለክተማ ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን እንግዳ በላይ እንዳሉት ግለሰቡ በትውልድ አካባቢው የቀበሌ ሰራተኛ የነበረ መሆኑንና ስራውን ለቆ በለሚኩራክ ፍለክተማ አያት መብራት ኃይል አካባቢ በቅጥር ጥበቃነት ተቀጥሮ ሐሰተኛ ሰነዶችን እንደሚያዘጋጅ የአካባቢው ነዋሪዎች ለፖሊስ በሰጡት ጥቆማ መሰረት ተጠርጣሪው የተለያዩ ሐሰተኛ ሰነዶችን፣ ክብና የራስጌ ማተሞችን ይዞ ከአካባቢው ሊሰወር ሲል ተይዞ ምርመራ የጣራበት ይገኛል ብለዋል። ይሄ ምርመራ ስናደርግ ያው ተጠርጣሪው በራሱ ፈቃደኝነት ሙሉ ያለውን ሁኔታ ያስረዳና የተለያዩ የምስክር ወረቀትና የልደት እንዲሁም ደግሞ የነዋሪነት መታወቂያ ተሰርተው የተዘጋጁ መታወቂያዎችን እጅ ከፍንጅ ተጠርጣሪው በፒስታል ይዞ ፖሊስ አግኝቶ ምርመራ እያጣራን የምንገኝ ሲሆን የቀበሌ ጸሐፊ እንደነበር በ1980 ዘጠኝ ጸሐፊ እንደነበርና ከዛ በኋላ ደግሞ በተለያየ ምክንያት ከስራው ወርዶ ወደዚህ ለስራ እንደመጣና ታያስረክም ሙሉ ማቴሪያል ይዞ እንደመጣ ከምርመራ ውጤት አግኝተናል። መርማሪው ዋና ሳጅን እንግዳ በላይ ባስተላለፉት መልእክት ሐሰተኛ ሰነዶች የተሳሳተ ማንነትን በመፍጠር ለማታለል ተግባር እንዲውሉ ታስበው የሚዘጋጁ ከመሆናቸውን ባሻገር ለጸጥታው ስራ አስቸጋሪ ናቸው በማለት ህብረተሰቡ በአካባቢው የሚመለከተው ማንኛውንም አጠራጣሪ ጉዳይ ጥቆማ በመስጠት ትብብሩን አጠናክሮ ሊቀጥል ይገባልም ሲሉ አሳስበዋል። በአካባቢው ላይ የተለያዩ መታወቂያ እንሰራለን የሚሉ ሰዎች ወይም ግለሰቦች ካሉ ለሚመለከተው ለቅርብ ፖሊስ አካል ሄዶ ማመልከት አለበት። ከዛ ባለፈ ደግሞ በጥበቃም ሆነ በተለያየ ምክንያት ውል ቅጥር ሲፈጽሙ መታወቂያው ህጋዊ ነው አይደለም የሚለውን መጀመሪያ አረጋግጠው ቢቀጥሩና እንዲሁም ደግሞ መታወቂያው ህጋዊ ሆኖ ከተገኘም ደግሞ መታወቂያውን ኮፒ አድርጎ በመያዝ ያው ስራውን ማሰራት የሚችል ይሆናል። ነገር ግን አንድ ሰው ወደ ቅጥር ስራ ሲገባ መታወቂያው ህጋዊ ነው አይደለም የሚለውን በደንብ ማረጋገጥ ይገባል የሚል አሳብ